ወጣቱ ከአባቶቹ ጽኑ የሀገር ፍቅር አንድነትና መከባበርን በመማር አሁናዊ ፈተናዎችን በብስለትና በዘመናዊ መንገድ እየፈታ የሀገሩን ክብርና አንድነት እንዲያስቀጥል ጥሪ ቀረበ። 82ኛው የጀግኖች አርበኞች መታሰቢያ በዓል በባህር ዳር ከተማ አባት አርበኞችና የክብር እንግዶች በተገኙበት በድምቀት ተከብሯል። ተስፋ ሙላ ተከታትሎታል። የካቲት 23 ቀን 1888 ዓመተ ምህረት ባድዋ ድል ከፍተኛ ውርደት የደረሰበት ወራሪው የኢጣሊያ ጦር ከ40 ዓመታት ዝግጅት በኋላ ከፍተኛ ቁጥር ያለው ግረኛና ሜካናይዝድ ጦር እንዲሁም በርካታ የአየር ተዋጊ አውሮፕላኖችንና ባለም አቀፍ ደረጃ የተከለከሉ የጦር መሳሪያዎችን በመጠቀም በ1928 ዓመተ ምህረት ሀገራችንን በወረራ ተቆጣጥሮ ነበር። ጀግኖች ኢትዮጵያውያን አርበኞች በጸና የሀገር ፍቅርና ኢትዮጵያውያን አንድነት የፋሽስት ኢጣሊያን ጦር ለአምስት ዓመታት ያክል ታገሉት መውጫ መግቢያውን አሳጡት። ኢትዮጵያን ቅኝ መግዛት እንደማይቻልም በድጋሜ አረጋግጡለት። ፋሽስት የጣሊያን ጦር በአምስት ዓመታት የአርበኞች ትግል ምክንያት ኢትዮጵያ እሳት ሆና አቃጠለችው። ሚያዝያ 27 ቀን 1933 ዓ ም በጀግኖች ኢትዮጵያውያን አርበኞች መራር ትግል ኢትዮጵያ ክብሯንና ነፃነቷን አረጋግጠች። ሚያዝያ 27 1928 ዓመተ ምህረት የኢጣሊያ ሰራዊት ተጉዞ በማርሻል ባዶሊዮ የተመራ አዲስ አበባን ከተማ የያዘበት ነበር። ሚያዝያ 27 1933 ዓመተ ምህረት ደግሞ በነፃ ውጭው ሰራዊት እየተመራ የኢትዮጵያ የኢጣሊያን ጦር ሙሉ በሙሉ ከኢትዮጵያ ተደምስሶ የድል ቀናችን የተወሰነበት ሚያዝያ 27 ቀን ነው። እነሆ ዛሬ የምናከብረው ለ82ኛ ዓመት የምናከብረው የድል በዓል ከአምስት ዓመት መሪር የሆነ ተጋድሎ በኋላ የተገኘ ስለሆነ በአባቶቻችን ጀግንነት እንኮራባቸዋለን፣ እናከብራቸዋለን። ጀግኖች ኢትዮጵያውያን አርበኞች የፋሽስት ጣሊያንን ጦር ከነ ዘመናዊ ትጥቆቹ አንኮታክቶ ድል ያደረጉትና የሀገርን ክብር አስቀጥለው ለዛሬው ትውልድ ያስረከቡት ጽኑ የሀገር ፍቅር አንድነትና መከባበር ስለነበራቸው ነውና የዛሬው ትውልድ ይህንን ተሞክሮ ይዞ የሀገሩን አንድነት ማስቀጠል አለበት ሲሉም በአማራ ክልል የጀግኖች አርበኞች ማህበር ሊቀመንበር ዳኝነት አያሌው ተናግረዋል። ጀግኖች አባቶቻችንና እናቶቻችን የደም የአጥንት ዋጋ እየከፈሉ የአሞራ ቀለብ እየሆኑ ድል በማድረግ እችን ታሪካዊት አገር ጠብቀው ድንበሯን ጠብቀው ነፃነቷን አስከብረው ለዚህ ትውልድ አስተላልፈዋል። ይህን ሊያደርጉ የቻሉት ደግሞ በመተባበራቸው፣ በመፈቃቀራቸው፣ በመከባበራቸው ነው። ስለዚህ የመጣባቸውን ጠላት ሁሉ እንዳመጣጡ መደምሰስ የቻሉት በአንድ ኢትዮጵያዊነት መንፈስ በመደራጀታቸው ነው። ስለዚህ ወጣቱ ከአባቶቹ ከእናቶቹ ታሪክ መማር አለበት። በባህር ዳር ከተማ ለ82ኛ ጊዜ በተከበረው የጀግኖች አርበኞች መታሰቢያ በዓል የተገኙት የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ዶክተር ድረስ አሉም አባቶቻችን በመደማመጥና በመተባበር ግዙፉን የፋሽስት ጦር ድል አድርገው ሀገራችን ከነ ክብሩ አስረክበውናልና በዓሉን በክብር እንዘክረዋለን ብለዋል። ትናንት አባቶቻችን ጠላቶቻችንን አሳፍረው የመለሷቸው በመከባበር በመደማመጥ በመሰማማት አንዱ ለአንዱ ድጋፍና መከታ እየሆነ በትብብር በመስራታቸው ነው። እጅግ የሰለጠነውን የአውሮፓን ሰራዊት በጣም ኋላ ቀር በሆነ መሳሪያ አሳፍረው አንገቱን አስደፍተው ከሀገራችን ያወጡት። በዛን ወቅት የሰለጠነ መሳሪያ ባይኖረንም በጣም ከአለት የጸና ጽናትና ዓላማ የአገር ፍቅር ስሜት ግን ነበረ በአባቶቻችን። ወጣቱም ከአባቶቹ አንድነትንና መከባበርን በመማር ችግሮቹን በሰለጠነ መንገድ እየፈታ የሀገሩን ክብርና ልማት ሊያስቀጥል ይገባል ሲሉ ዶክተር ድረስ ተናግረዋል። ወጣቱ ከአባቶቹ ተምሮ የአባቶቹን ጽናት እንደ ትልቅ ስንቅ ወስዶ የአባቶቹን መከባበር፣ የአባቶቹን አንድነት፣ የአባቶቹን ተጋግዞ ጠላትን የመመከት ወኔ ልበ ሙሉነት ይዞ ልዩነቶቹን ሁሉ በመመካከር እየፈታ ጠንካራ በኢኮኖሚ የበለጸገች ማንም የማይደፍራት የምትከበር አገር ለመገንባት መታተር ይኖርበታል።
ከጀግኖች አርበኞች የኢትዮጵያን ሰንደቅ ዓላማ የተረከቡ ወጣቶችም የአባቶቻችን ታሪክና ጀግንነት ወርሰን ጽኑ ዓላማና መዳረሻ ይዘን ሀገራችን እንጠብቃለን ብለዋል።